ምን ቆያችሁ የተወደዳችሁና የተከበራችሁ የዜናችን ተከታታዮች ከአፋር ብዙሃን መገናኛ ድርጅት ዜናዎችን የዘላችሁ የምቀርበው አማን ሱፍ ነኝ አብራችሁ እንድትቆዩ በአክብሮት ጋበዝኩኝ በቅድሚያም አክሲዮን ማህበሩ በአፋር ክልል በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች የሶስት ሚሊዮን ብር የገንዘብ ድጋፍ አበረከተ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በአፋር ክልል በጦርነቱ ለተጎዱ ወገኖች የሚል የ3 ሚሊየን ብር የገንዘብ ድጋፍ አበርክቷል የ የአክሲዮን ማህበሩ ዋና ዳይሬክተር የሆኑት ዶክተር አብዲ ዘነበ ለክልሉ ርዕሰ መስታደር የሆኑት ሀጂ አወል አርባ በ በሰመራ ዛሬ አስረክበዋል የኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበር ዋና ዳይሬክተር የሆኑት ዶክተር አብዲ ዘነበ በበኩላቸው ለተደረገላቸው አቀባበል ምስጋናቸውን አቅርበው ተቋማቸው እንደ መጀመሪያ ዙር በጦርነቱ ለተጎዱ ወገኖች የ3 ብር የገንዘብ ድጋፍ ማድረጋቸውን ገልጸው በቀጣይም አክሲዮን ማህበሩ እንደ አስፈላጊነቱ ድጋፉን አጠናክሮ ይቀጥላል ብለዋል የእኛም ከምፕኒ የኢትዮ ጅቡቲ ካምፓኒ ሶሻል ሬስፖንሲቢሊቲ የሚሰማው ሀላፊነት የሚሰማው ነው እቺ አሁን ያደረግናት የመጀመሪያ ዙር ድጋፍ ነው የምትሆ ነው በኋል በተለይ በበለጠ ደግሞ ከተለያዩ ድርባቡን የሚጠቅሙ አካላት ጋር ብረን ሆነን ደግሞ ሰፋ ያለ ድጋፎች እናደርጋለን ያው ሬዚሊየንስ በብዙ መልኩ የሚታወቅ ክልል ነው ክሬድል ኦፍ ሁማኒቲ ነው እንደዚሁም ደግሞ ብዙ መሰናክሎችን አልፎ ሀገርን የሚያጎራ ክልል ነው በቂ የሚባል ድጋፍ የለም ሁልጊዜም አጠገብ ከጎን እንዳለን ለማሳየት ነው ከዛም በላይ ግን ለተቀባበሉ ለሆስፒታብሊቲው ታላቅ ምስጋና ላቀርቡን የአፋር ክልል ርዕሰ መስተዳድር የሆኑት ሀጂ አወል አርባ ድጋፉን በተረከቡበት እንደተናገሩ ለተደረገላቸው ድጋፍ ምስጋናቸውን አቅርበው ክልሉ በተደጋጋሚ በተፈጥሮ እና ሰው ሰራሽ አደጋዎች ከፍተኛ ጉዳት ማስተናገዱን ገልጸው ከዚህም ውስጥ የጎርፍ አደጋ የኮቪድ እና የበረሃ አንበጣ ወረርሽኝ በህብረተሰቡ ማህበራዊ እና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ተጽዕኖ መፍጠሩን ገልጸዋል መጀመሪያ ቀላል ድጋፍ አይደለም ትልቅ ድጋፍ ነው ተደረገልን ድጋፍ ከሁሉ በላይ በአፋር ብሔራዊ ክልል መንግስት ና ህዝብ ስም ለቅ ያለ ምስጋናም አክብሮት አለ እኛም እንደ አፋር ክልል የተለያዩ ፈተናዎቹን አስተናግደናል ያው የጎርፍ የኮቪድ የበረሃም ባታወራርሽኝ የጁንታ ወረራም መሀል ደግሞ በአንዳንድ ሀገሞች ደግሞ ድርቅም ሁሉንም እያስተናገድ ሁሉንም በክል እየሸኘን ነው ሁሉንም በመጠበት የተከለከል የተከለከል እያሸነፍ እናልፈዋለን እየተሻገር ነው ነው ያለ ነው ርእሰ መስተዳደሩ አክለውም ይህ ውስብስብ ችግር በህብረተሰቡ እና በሀገር ላይ የከፋ ጉዳት ሳያስከትል ተቋቁሞ ለማለፍ መንግስት እያከናወነ ከሚገኙ ዘርፈ ብዙ ስራዎች በተጓዳኝ ሁሉም ዜጋ የበኩሉን አስተዋጽኦ ማድረግ ይጠበቅበታል ሲሉ አሳስበዋል ዋናው ነገር ለችግሯ ላይ መንበርቀቅ ነው በዚህ ላይ

ዋናው ነገር ለችግሩ አለመንበርካክ ነው ከችግሩ አቂም መፍጠር ነው ከችግሩ ችግሩ ስ ወደ ስኬት ለሲኬት ማሳብ ነው እንደሚናልፍ ያው እርግጠኛ ሆነን ነው ችግሮችን እያላፍን ያለ ነው የ2015 የፌዴራል መንግስት በጀት 786 ቢሊዮን ብር ሆኑ ጸደቀ ሪሃን አብደላ እንደሚከተሉት አቀርበዋለች የህዝብ ተወካዮች ምክር ቤት 7 786 ቢሊዮን ብር ሆኖ የቀረበለትን የ2015 የፌዴራል መንግስት በጀት አጸደቀ ምክር ቤቱ ዛሬ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት ያካሄደ ሲሆን በ2015 የፌዴራል መንግስት በጀት ላይ በምክር ቤቱ የተገኙ ና ከህዝብ የተሰበሰቡ ግባቶችን መሰረት አድርጎ በመወያየት ነው ያጸደቀው ጠቅላይ ሚኒስትር አብይ አህመድ የ2015 የፌዴራል መንግስት በጀት ብድር መቀነስ የበጀት ጉድለት መቀነስ ያለን ሀብት መጠቀም ና የዋጋ ን ማረጋጋት የሚሉ ነጥቦችን የትኩረት አቅጣጫ እንዳደረገ ተናግረዋል እንደዚሁ መልሶ ማቋቋም ሰብአዊ እርዳታ ና የሀገር ደህንነትና ሰላምን ማስጠበቅን በማጠናከር ላይ ትኩረት እንዳደረገም ተመላክቷል የ2015 በጀት አመት የበጀት ዝግጅት በ አስር አመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ከማቋቋም ቀጣይ ማህበራዊ ና የኢኮኖሚ ትራንስፎርሜሽን አቅጣጫዎች ና አላማዎችን ማሳካት ላይ ማዕከል በማድረግ እንደተዘጋጀ ነው የተጠቀሰው በግብርና የጀምርነውን አስደማሚ ስራ ማስቀጠል ና ፕሮጀክቶችን በጊዜ ለማጠናቀቅ በጀቱ ትኩረት እንደሚሰጥ ጠቅላይ ሚኒስትር አብይ አህመድ አብራርተዋል ለ2015 በጀት አመት ለመደበኛ ወጪ ብር 345 ቢሊዮን ለካፒታል ወጪ ብር 218 ሚሊዮን ብር እንዲሁም ለክልል መንግስታት ድጋፍ ብር 298 ቢሊዮን ና ለዘላቂ የልማት ግቦች ማስፈጸሚያ ብር 14 ቢሊዮን የተዘጋጀ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 7866 ቢሊዮን ብር ሆኖ ጸድቋል ከ2014 በጀት አመት ጋር ሲነጻጸር የ11194 ቢሊዮን ብር ወይም የ በመቶ እድገት አሳይቷል ነው የተባለው ኢትዮጵያ ለምታስተናግደው አለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድመ ዝግጅት ስራ እየተጠናቀቀ መሆኑን ተገለጸ ዝርዝሩ እንደሚከተለው ይቀርባል ኢትዮጵያ ለምታስተናግደው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድመ ዝግጅት ስራ እየተጠናቀቀ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር አስታወቀ የዓለም አቀፍ የኢንተርኔት አስተዳደር ዝግጅት የባለ ብዙ ባለ ድርሻ አካላት አማካሪ ቡድን ስብሰባውን ጄኔቭ እያካሄደ ነው የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ሁሪያ አሊ በውይይቱ ላይ የኢትዮጵያን አጠቃላይ ዝግጅት አማካሪ ቡድኑ ባቀረቡት ማብራሪያ ኢትዮጵያ በቀጣይ ዓመት የሚካሄደውን ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ለማስተናገድ የሚያስችላትን በቂ ዝግጅት እያደረገች መሆኑን ገልጸዋል ጉባኤውን ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎች እየተጠናቀቀ መሆኑን ጠቁመው ጉባኤው በሰላም እንዲጠናቀቅ ኢትዮጵያ ያላትን ቁርጠኝነት ማረጋገጣቸውን የሚኒስትሩ መረጃ ያመላክታል አስራ ሰባተኛው አለም አቀፍ የኢንተርኔት አስተዳደር ጉባኤ አስራ ዘጠኝ እስከ አምስት አመተ ምረት በ በአዲስ አበባ ይካሄዳል ሲል ፋና ብሮድካስቲንግ ኮርፖሬት ዘግበዋል ተበልካቾቻችን አብሮነታቸው ስላልተለየን እያመሰገነን ዜናዎቻችን እስካሁኖቹ ነበሩ መልካም ጊዜ